ዶክተር አብርሃም አርአያ ጠቅላላ ሐኪምና የሃኪም ፌስቡክ መስራች ስለ ህክምናና በህክምና ዙሪያ ስለላለው ሁኔታ ካፍሪ ሄልዝ ቴሌቪዥን ጋር ቆይታ አድርጓል። ዶክተር አብርሃም አርአያ ባላሉ የጠቅላላ ሐኪም ነኝ። ከዚህ መተጨማሪ የሃኪም ፌስቡክ ፔጅ መስራች ነኝ። መጀመሪያ ላመሰግናችሁ ፈልጋለሁ ለኢንተርቪው ስለጋበዛችሁ። ብዙ ጊዜ አለመድነው ሚዲያ የህክምና ባለሙያውን ጥያቄ አንስቶ ለማህበረሰቡ ለማስተዋወቅ ይሄ መጀመሪያ ነው። በዚህ በቃል በጣም በቅርብ ጊዜ በ2-3 ሳምንት ውስጥ ነው ያያየን ያለ ነው። ስለዚህ ከመስጋና ልጀምር። እርግጥ ነው የህክምና ባለሙያዎች በጣም ብዙ ጥያቄዎች ያነሱ ነው። እነዚህ ጥያቄዎች አዲስ አይደሉም፣ የቆዩ ጥያቄዎች ናቸው። ግን ለማህበረሰባችን ማስረዳት እንፈልገው ሁሉም ጥያቄ የሚሽከረከረው አንድ ነገር ላይ ነው። ይሄም ታካሚዎቻችን ላይ ነው። ስለዚህ ሁልጊዜ ጥያቄያችን ታካሚዎቻችንን እንዴት በተሻለ መልኩ ማገልገል እንችላለን? እንዴት የተሻለ መልኩ ልናከማቸው እንችላለን? አሁንስ እርግጥ በአገራችን የሚገኙ 100 ሚሊዮን ወንድምና እህቶቻችን በቂ የህክምና አገልግሎት እየደረሳቸው ነው ወይ የሚሉት ናቸው። አብዛኛውን የህክምና ባለሙያ ሆድ እንደሚሰረጉት ጥያቄዎች እነዚህ ጥያቄዎች ናቸው። ስለዚህ ከዚህ ያነሳሽው የመጀመሪያው ጥያቄ የፋሲሊቲ ጥያቄ ነው። ያሉን ፋሲሊቲዎች የተሟሉ ናቸው ወይ? ያሉን ፋሲሊቲዎች እቃ አላቸው ወይ? እነዚህ የሚሉት ጥያቄዎች የህክምና ባለሙያው ጥያቄዎች ናቸው ለሚለው፣ አዎ የመጀመሪያው ዋነኛው ጥያቄዎቹ እነዚህ ናቸው። አሁን ያደረንበትን ሁኔታ ለማስረዳት የህክምና ስርዓታችን የፈጠራቸውን ሆስፒታሎች ማየት መቻል አለብን። አብዛኞቹ ሆስፒታሎች የተገነቡት በተለይ ትልልቆቹ ሆስፒታሎች የተገነቡት በንጉሱ ጊዜ ነው። ለምሳሌ ጥቁር አንበሳ ምንስ የልጃቸው ህይወቱ ካለፈ በኋላ ለሱ መታሰቢያ ተብሎ ህዝቡ ገንዘብ እንዲያዋጣ ተደርጎ በተገኘው ወደ 12 ሚሊዮን ብር ካልተሳሳትኩኝ በዛ ጊዜ በተገኘው እንዲገነባ ነው የተደረገው፣ ቦንድ ተገዝቶ ማለት ነው። ከዚህ በተጨማሪ እነ ራስ ደስታን ካየን፣ እነ ጳውሎስን ካየን፣ እነ ጴጥሮስን ማየት ከቻልን የምናያቸው በጀመሪያውንም ሲገነቡ አብዛኞቹ ሆስፒታሎች ለሆስፒታል ተብሎ አይደለም የተገነቡት። ጥቁር አንበሳ ለየት ያለ ኤግዛምፕል ስለሆነ ነው የጠቀስኩት። ለሆስፒታልነት ተብሎ ያልተገነቡ ለቤትነት የተገነቡ ሆስፒታሎች ናቸው ወደ ሆስፒታልነት ይቀየሩ ተብለው ለማህበረሰቡ አገልግሎት ይስጡ ተብለው የተጀመረው ማለት ነው። እነዚህ ሆስፒታሎች ሀገራችንን ለብዙ ዓመታት አገልግለዋል። አንዳንዶቹ ለዚያውም 50 ዓመት በላይ አገልግለዋል። አሁንም እያገለገሉ ናቸው ያሉት። ስለዚህ ዋናው ችግሩ እየተፈጠረ ያለው ይሄ ነው። የህዝብ ቁጥራችን በጣም እያደገ ነው። ያሉን ፋሲሊቲዎች ግን በበቂ ሁኔታ እያደጉ አይደሉም ያሉበት ማለት ነው። ስለዚህ አሁን አዳዲስ የምንገነባቸውን ሆስፒታሎች በመናይበት ጊዜ ሆስፒታል መገንባት ቀላል ነው፣ ግንብ ማቆም በጣም ቀላል ነው። ግንቦች እያቆምን ነው? አዎ እርግጥም በደንብ የምናቆማቸው ግንቦች አሉ። ነገር ግን ማህበረሰባችን አገልግሎት መስጠት ይችላሉ? ያ በጣም ከፍተኛ ጥያቄ የሚያስፈልገው ኢሹ ነው። ለዛም ነው እያነሳን ያለ ነው። ለምን የምንገነባቸው ሆስፒታሎች አጥር አላቸው፣ በግንብ የታጠሩ ናቸው። ውስጦቹ ክፍሎች አሉ፣ ነገር ግን በህክምና እቃ የተሟሉ አይደሉም። ስለዚህ አንድ ታካሚ መጥቶ በህክምና በሚጠይቅበት ጊዜ ባዶ ክፍል ውስጥ ነው የሚቀመጠው። በቀላሉ ወይም ጥሩ ኤግዛምፕል ለመስጠት የምፈልግ ወደ ድንበር አካባቢ ብንሄድ፣ ወደ ሞያሌ አካባቢ ያለ ሆስፒታል ብንሄድ ኤክስሬ በሚፈለግበት ጊዜ ኤክስሬ ማሽኑ የማይሰራ ከሆነ ድንበር ተሻግሮ ኬንያ ሄዶ ነው ኤክስሬ ተነስቶ የሚመጣው። የምርመራ መሳሪያዎች የምንላቸው ብዙ አይነት ናቸው ያሉት። ለምሳሌ በቀላሉ የምናገኛቸው ብለን ልንከፍል እንችላለን። የተወሰነ ገንዘብ የሚያስፈልጋቸው ማሽኖች አሉ። ከዛ በተጨማሪ ደግሞ በውድ የሚመጡ የህክምና መሳሪያዎች አሉ። ለማስረዳት ያህል ለእነዚህን በቀላሉና በተወሰነ ገንዘብ ወጪ የሚመጡትን የህክምና መሳሪያዎች ሁሉም ሆስፒታሎች ውስጥ ሊሟሉ ይገባል። በጣም በከፍተኛ ገንዘብ የሚመጡትን እንደ ሲቲና ኤምአርአይ እንደሚባሉትን በሁሉም ሆስፒታል ማሟላት ከባድ ነው። አሁን ባለንበት ኢኮኖሚ ደረጃ ከባድ ነው። ግን ተለቅ ተለቅ ያሉ ከተሞቻችን ሆስፒታሎችን ላይ ሊኖሩ ይገባል። አሁን ያለን አካሄድ አንድ ክልል ውስጥ አንድ ሲቲ ስካን ብቻ ያለን አካሄድ አለ። አንድ እስቲ አስቢ፣ ወደ 6-7 ሚሊዮን ህዝብ ሊኖርበት የሚችል ክልል ውስጥ አንድ ሲቲ ስካን ያለን አካሄድ አለ። በትልልቅ ከተሞቻችን ላይ እነዚህ ሲቲ ስካን እና ኤምአርአይ የሚባሉትን ምርመራ ለማግኘት ተብሎ ከገጠሩ ክፍላችን ሪፈር ተደርጎ የሚመጣ ታካሚዎች አሉ።
ወደ ገጠር ህክምና ቦታዎቻችን ስንሄድ ከአንደኛው ሆስፒታል ወደ ሌላኛው ሆስፒታል የሚላኩበት ዋንኛው ምክንያት እነዚህ ፋሲሊቲዎች ያለማሟላት ምክንያት ነው። ስለዚህ የደም ምርመራ፣ የሽንት ምርመራ፣ ከዚህም አለፍ ሲል የኤክስሬ፣ የአልትራሳውንድ ምርመራ በሚያስፈልግበት ጊዜ እነዚህን ሳናሟላ ስለሆነ ሆስፒታሎች የተገነቡት። ለዚህ ተብሎ ማህበረሰባችን ያለውን ትንሹን ያጠራቀመውን ገንዘብ በትራንስፖርት ነው አብዛኛው የሚጨርሰው። ከተማም ከመጣ በኋላ ማደሪያ ቦታ ራሱ የሚቸገርበት የሚበላው እስከ ማጣት የሚደርስበት አይነት ሁኔታ ላይ ነው ያሉ። ከተማ ከመጣም በኋላ ያሉን ትልልቅ ሆስፒታሎች ላይ እነዚህ መሟላት ያለባቸው ቤዚክ ኢንቨስቲጌሽን የምንላቸው የሉም። ይቋረጣሉ፣ ይጀምራሉ፣ ይመጣሉ፣ እንደዛ ይላሉ። ስለዚህ ለምን ምን እንገደዳል? የጤና ባለሙያው በመንግስት ሆስፒታሎች አቅራቢያ ብዙ ጊዜ የምናያቸው የግል ቦታዎች ይኖራሉ። እንዳሸን ነው የሚፈሉት ብዙ ጊዜ። ለምን? እነዚህ መሳሪያዎች እንደማይኖሩ ስለሚያውቁ እነዛን መሳሪያዎች በራሳቸው በግል ገዝተው ከመንግስት ሆስፒታሎች አቅራቢያ በብዛት ይመሰረታሉ። ስለዚህ ማህበረሰባችን እዛ ሄዶ ለመገልገል ይገደዳል። ሐኪሞቻችን እና የጤና ባለሙያዎቻችን ውስጣቸው እየደማ ውስጣቸው እያለቀሰ ምግብ መብያ የሌለውን ታካሚያቸውን ውጭ ለመላክ ይገደዳሉ። በዚህም ስም ይወጣላቸዋል፣ ኮሚሽን ትቀበላላችሁ ይባላሉ። እንደዚህ አይነት አካሄዶቻችን ለባለሙያ በጣም ያደማሉ። ለምን? እኛ የምንቆመው ለማን ነው? ለታካሚያችን ነው። ሁል ጊዜ በህክምና ከራስሽም በላይ የምትኖሪው ህይወት ስለሆነ ሁሌም ለታካሚሽ ነው። ታካሚሽን እንደዚህ አይነት ቦታ ላይ ስትመሪው ሂድ ይህንን አምጣ ይህን አሰራ ስትዩ ውስጥሽ እየተቃጠለ ነው የምትልኪው። ነገር ግን እነዛን ምርመራዎች አምጥቶ ሊተርፍልን ሊድንልን ስለሚችል እንደዛ ቦታ ላይ እንልካቸዋለን። በትልልቅ ሆስፒታሎቻችን ላይ እነዚህን ማሟላት ያልቻልን ከከተማ ስንመጣ ማሰብ ይቻላል ምን ያህል ጉድለት እንደሚኖር። ህዝባችን እውነት እያገለገልነው ነው ወይ? በትምህርታችን በእውቀታችን ደረጃ እያገለገልነን ወይ የሚለው ጥያቄ በጣም ከፍተኛ ጥያቄ ምልክት ውስጥ ነው የሚገባው። ይሄ ነው የህክምና ባለሙያዎች ጥያቄ ከሚነሳው ዋናው ነው። በተማርነው ልክ በአቅማችን ልክ ለማገልገል አልቻልንም፣ ያለው ስርዓት እየፈቀደልን አይደለም። ስለዚህ ይሄ ይሻሻልልን፣ ኢትዮጵያ ህዝባችንን እናገልግል ነው ከጥያቄዎቹ አንዱ። የህክምና ስርዓታችን ውስጥ ያለውን የአስተዳደር ችግር ለማወቅ አንድ ነገር ብቻ ነው አስፈላጊ የሚሆነው። ያ ሰው ወይ ታካሚ መሆን አለበት ወይ ሰው ታሞበት ሲንገላታ ሲያየው ብቻ ነው የህክምና ስርዓቱን ሊረዳው የሚችለው ማለት ነው። ስለዚህ ለዛውም እኛ ትንሽ እንደ ቀልድ መልኩም ትንሽ ያለዋ ቁም ነገርም ለማስጨበጥ የምንሞክርበት መልኩ አለ። የመንግስት ባለስልጣኖቻችን ውጭ ሀገር መታከም ብንከለክላቸው የምርም የህክምናውን ስርዓት ይረዱልናል የሚል አይነት አካሄድ አለን። እንደ ቀልድ ነበር ሲነገር የነበረው፣ ግን ከቀልዱ ጀርባ ትልቁም ነገር አለው። ለምሳሌ አንድ ታካሚ መጥቶ ካርድ እዚህ ጋር ያወጣል። ካርድ ለማውጣት የሚመጣው ከገጠር ነው። ወንድ ሁለት ሶስት ቀን በእግሩ ወይም በመጓጓዣ ተጉዞ ነው ህክምና ቦታ ላይ የሚደርሰው። ከዛ በኋላ ካርድ ያወጣል። ከዛ ካርድ ከወጣ በኋላ ዲጂታላይዝድ የሆነ ስርዓት ስለሌለን ካርዱ ሊጠፋ ይችላል። ስለዚህ ድጋሚ የሚያወጣበት ሁኔታዎች ይፈጠራሉ። ከዛ በተጨማሪ ሐኪሙ ጋር ይደርሳል። ከዛ በኋላ ከታየ በኋላ የሚታዙ ምርመራዎች ይኖራሉ። ከዛ ያንን ምርመራ ፍለጋ ግቢውን መኳተን ይጀምራል። ግቢውን ተሽከርክሮ ተሽከርክሮ ያችን አንዷን ምርመራ ካገኘ በኋላ ሌላኛው ምርመራ ለማግኘት ደግሞ ድጋሚ ይሽከረከራል። ከዛ እንደዚህ ተንገላቶ ገንዘቡን ጨርሶ ያለውን ሆስፒታል ውስጥ ያለውን አሰርቶ የሌለውን ደግሞ ውጭ ለማሰራት ሄደ። ከዛ ውጭ አሰርቶ እንደገና ሐኪሙ ጋር ይመጣል። ዞሮ ሐኪሙ ጋር ሲመጣ ምን ይመስለዋል? ሁሉም ችግሮች እዛ ጋር ነጭ ጋውን ለብሶ የተቀመጠው የጤና ባለሙያ አድርጎ ይገምተዋል። ስለዚህ ምን ይሆናል? ይሄ ችግር ከህክምና ባለሙያው የመጣ ችግር ነው የሚል አይነት አካሄድ ማህበረሰባችን ውስጥ ይፈጠራል። ስለዚህ እንደዚህ አይነት አካሄድ ማህበረሰባችን ውስጥ ሲፈጠር ምን ይኖራል? ለባለሙያው ጥላቻ ይኖራል። እንደዚህ እየተንገላተው እንደዚህ አይነት ባልተሟላ ቦታ ላይ እያከማችሁኝ፣ እንደዚህ ከህመሜ እኮ ባሰብኝ የሚል አይነት እይታ ይኖርብናል ማህበረሰባችን ላይ ማለት ነው። ስለዚህ ይሄ ለማህበረሰባችንና ለህክምና ባለሙያው ያለውን ትስስር ሲሪየስሊ የሚጎዳ አይነት አካሄድ ነው ያለው።
ስለዚህ እነዚህ አይነት ነገሮች በጣም መቀረፍ መቻል አለባቸው። አንድም ሰው ህክምና ቦታ ላይ መጥቶ መንገላታት የለበትም። የተሰለጡ ስርዓቶች መፈጠር መቻል አለባቸው። የተሰለጡ ስርዓቶች መፈጠር ብቻ ሳይሆን ታካሚውን የሚያከብሩ አይነት ስርዓቶች መፍጠር መቻል አለብን። አንድ ታካሚ ከበር ሲገባ እንዴት ዋላችሁ፣ እንዴት አደራችሁ ወይም እንዴት ነው ምን አጋጠማችሁ ተብለን ተቀብለን ነው ማስገባት መቻል ያለብን። ከዛ ህክምና ባለሙያው ጋር ሲደርስ በፈገግታ መቀበል መጀመር መቻል አለብን። እነዚህ አይነቶች ነገሮች ኦልሬዲ ይደረጋሉ። ህክምና ባለሙያው ከልቡ ይሞክራል። ከዛ በተጨማሪ ደግሞ እነዚህን ምርመራዎች ፍለጋ በየክፍሎቹ በሚሄድበት ጊዜ የሚያባክነው ጊዜና የሚያባክነው ጉልበት መቀነስ መቻል አለብን። ሁሉም ቦታ ላይ ሰብሰብ ብለው ቅርብ ባሉ ቦታዎች ላይ መስራት መቻል አለብን። አንድ ባለሙያ አንድ ታካሚ ሊታከም መጥቶኛ ጋር ከግቢው መውጣት የለበትም። እዛው ግቢ ውስጥ ሁሉ ነገር ተጠናቆለት ተከብሮ ከነበረበት የጤና ሁኔታ ከቻለን አሽለን አክመን፣ ካልቻለን ደግሞ ካለበት ሁኔታ በማይብስበት ስርዓት ላይ አድርገን ወደ ቤት መመለስ መቻል አለብን። አሁን መዋለ ህጻናት ብንሄድ፣ አሁን አንደኛ ሁለተኛ ክፍል ብንሄድ እና ልጆቹን ብንጠይቃቸው ምን መሆን ነው የምትፈልጉት ብንል የሚነሱ ሶስት ትልልቅ መልሶች ይኖራሉ። አንደኛው ምንድነው? ሐኪም መሆን ዶክተር መሆን ፈልጋለሁ ይባላል። ሁለተኛው ፓይለት መሆን ፈልጋለሁ ይባላል። ሶስተኛው ኢንጂነር መሆን ፈልጋለሁ ይባላል። በቁጥር ብናሰላቸው አብዛኞቹ ሐኪም መሆን ፈልጋለሁ ነው የሚሉት። ስለዚህ የሚያሳየን ምንድነው? ማህበረሰቡ ለህክምና ያለው እይታ ገና ልጆቹ ላይ ነው መስረጽ የሚጀምረው። የሐኪም የመሆን ፍላጎታቸው ማደግ የሚጀምረው ገና ትንሽ እያሉ ነው። ስለዚህ አሁን ማሰብ ያለብን እንደዚህ አይነት እይታዎች ሲንቀሳቀሱ በማህበራዊ ሚዲያም ላይ ሐኪሞቹ እንደዚህ ተበድለዋል ተብሎ ሲሰሙ በሚዲያዎች ላይ ሲነሳ እነዚህ ህፃን ልጆች ላይ የነገ ተስፋዎቻችን ላይ ምን አይነት ኢሜጅ ይፈጥራል ብለን ማሰብ መቻል አለብን። በመንግስት ደረጃ በጤና ስርዓቱም ደረጃ ማሰብ መቻል አለብን። ለምን ህክምና ፈልገሹ ወደሹ መግባት ያለብሽ ሙያ ነው። እንደዛ ካልሆነ አካሄዱ በጣም ከባድ፣ አካሄዱ በጣም አድካሚ ከመሆኑ የተነሳ ፍቅሩ አይቀጥልልሽም፣ ፍቅሩ አይዘልቅም ማለት ነው። ስለዚህ አንድን ህክምና ባለሙያ ለማውጣት ምን ያህል ጊዜ ይፈጃል ላልሽው በጣም በጣም ከባድ ነው። ለመመለስ ራሱ ትንሽ ይከብዳል። ለምን? የባለሙያው ሄራርኪ አለው። ስርዓቱ ሁሌ ወደ ላይ እያደገ ነው የሚሄደው። መጀመሪያ እነዚህን ልጆች ስናያቸው ከኤሌመንተሪ ወይም ከአንደኛ ክፍል እስከ 12ኛ ክፍል እስከ ሃይስኩል ላለው ላይ ብናይ ብዙ ጊዜ በጣም ከፍተኛ ውጤት ያላቸው ልጆች ናቸው ወደ ህክምና የሚመጡት። ስለዚህ ከፍተኛ ውጤት ያላቸውን ልጆች ለማምረት ምን ያህል ጊዜ ይፈጅብናል? ወይም ካለን አጠቃላይ የተማሪ ቁጥር ውስጥ ምን ያህሉ ናቸው ወደ ህክምና የሚገቡት የሚለውን በጣም ማየት አለብን። ስለዚህ መጀመሪያ ህክምና ትምህርት ቤት ለመግባት 12 ዓመት ይፈጃል። 12 ዓመት ውስጥ ከዛ ውስጥ ከፍተኛ ውጤት ያላቸው ልጆች ወደ ህክምና ስርዓቱ ይገባሉ ማለት ነው። ከዛ ህክምና ስርዓት ውስጥ ከገቡ በኋላ በሀገራችን አሁን የሐኪም የመቀበሏ ወደ ዩኒቨርሲቲ የሚገቡት ወደ 3000 ያህል የሚሆን ተማሪ ነው። ስንት ነው የምናስመርቀው? እኔ በ2005 ነው የተመረኩት። በ2005 በመመረቅበት ጊዜ ወደ 102 ወይ 103000 ተማሪ ነበር ወደ ዩኒቨርሲቲ የገቡ። ከዛ ውስጥ ህክምና ውስጥ የገባው 3000 ነው ማለት ነው። ስለዚህ 3% ነው ማለት ነው። ስለዚህ ከፍተኛ ውጤት ያላቸው 3% ወይም ከመቶ ልጅ 12ኛ ክፍል ከደረሰ ከመቶ ልጅ 3 ተማሪ ነው የሚገባው ማለት ነው። ከዛ ውስጥ ከገቡት 3000 ተማሪዎች ውስጥ ወደ ተለያዩ የህክምና ትምህርት ቤቶች ይመደባሉ። ከዛ ውስጥ የህክምና ስርዓት ከአገር አገር ይለያያል። በእኛ ሀገር ያለው ስርዓት ግን 6 ዓመት ከግማሽ እስከ 7 ዓመት ይፈጃል። ስለዚህ ህክምና ትምህርት ቤቶች ውስጥ ይገባሉ ማለት ነው። ህክምና ትምህርት ቤት ውስጥ ሲገባ ማህበረሰባችን ማወቅ ያለበት የህክምና ትምህርት ይሰብርሻል። በቀላሉ ለማስረዳት ይሰብርሻል። ህክምና ተማሪ እያለሽ እረፍት የለሽም። ቤተሰብ መጠየቅ ብሎ ነገር አይኖርም። ልደት፣ ሰርግ መሄድ፣ ከቤተሰብ ጋር ጊዜ ማሳለፍ ብሎ ነገር አይኖርም። መጽሐፍ ነው ጓደኛሽ የሚሆነው። ላይብረሪ ነው ጓደኛሽ የሚሆነው። የምታገኛቸው የሌክቸር ቪዲዮዎች ናቸው እረፍት ጊዜሽ ማሳለፊያ የሚሆኑት። የምትማሪው ትምህርት ከመብዛቱ የተነሳ
የአንዱን አመት ትምህርት ስትጨርሺ ያሉሽ ኖቶች ብትደራረቢያቸው አንድ ክንድል ያክል ይችላል። መጽሐፎቹን የህክምና መጽሐፎቹን ቀጠን ቀጠን ያሉ እንደኔ አይነቱ ለማንሳት ራሱ ምን ቸገረበት ጊዜ አለ። ይሄ ነው ከሌላው ሙያ ትምህርቱ ትንሽ ከበድ የሚያደርገው ይሄ ነው። በጣም ሎድ አለው። አንድ ኮርስ 11 12 ክሬዲት አወር የሚሆንበት ጊዜ አለ። ለምሳሌ አናቶሚ የምንለውን ትምህርት የምንወስድ አይነት ከሆነ የሰውነትሽ ውስጥ ያሉትን በሙሉ አጥንቶቹንም ማወቅ ይኖርብሻል። የጡንቻዎቹ ከየት ተነስቶ የት ይሰካል የሚለውን፣ ነርቡ በየት ገብቶ በየት ይወጣል፣ ደም ስሮቹ ከየትኛው ተነስቶ ነው የት ጋ ነው የሚከፋፍሉት የሚለውን፣ ይህንን በሙሉ በቃልሽ ማወቅ ይኖርብሻል። የመጀመሪያው ዓመት ላይ ገና ስትገቢ ትንሽ የፋታ ጊዜ እንደዛ ብሎ ነገር የለም። እንደዚህ እያልሽ ነው አንደኛ ዓመት ላይ የምትማሪው። ሁለተኛ ዓመት ላይ ደግሞ ስለ መድኃኒቶቹ መማር ትጀምሪያለሽ፣ ስለ ህመሞቹ መማር ትጀምሪያለሽ። ይህ ሁሉ ያንቺ የእድሜሽ በጣም እየጨመረ አይደለም፣ ሎዱ ግን እየጨመረ ነው። ሁለተኛ ዓመት ላይ ስትገቢ የመጀመሪያውን ዓመት መርሳት ትችያለሽ ማለት አትችም፣ እየደመርሽ ነው የምትሄጂው። ሶስተኛ ዓመት ላይ ስትገቢ ምን ይሆናል? ወደ ታካሚዎች ጋር ትውውቅ ወይም ክሊኒካል ፕራክቲስ ወደሚባለው ወይም ክሊኒካል ሜዲሲን ወደሚባለው ስርዓት ይገባል ማለት ነው። ስለዚህ ሁለቱን ዓመት ቀጣዩን ሁለት ዓመት ተኩል ያህል የሚሆነውን ከታካሚዎች ጋር ነው የሚሆነው አካሄድሽ። ስለዚህ ታካሚዎች ጋር ሲኖር የሚኖረው አካሄድ ምንድን ነው? መጀመሪያ ነጭ ጋውን የሚሰጥሽ ሁለተኛ ዓመት ተኩል እያለሽ ያችን ነጭ ጋውን አድርገሽ ትንሽ ግራ እየተጋባሽ ትሄጃለሽ። ታካሚዎች ጋር ታሪክ መጠየቅ ትጀምሪያለሽ። እንዴት ታሞ እንደመጡ ከማህበረሰቡ ጋር ያለውን እይታም ቀስ እያልሽ መረዳት ትጀምሪያለሽ። እነዛን ሁኔታዎች ከተረዳሽ በኋላ በፊት ከተማርሽው ትምህርት ጋር አሁንም እዛም ከሚሰጥሽ ትምህርት ጋር እያዋደድሽ ስለ ህክምና እና ስለ ህመሞች እየተቀስ በቀስ እየተማርሽ ትሄጃለሽ። እንደዚህ አይነቶችን ስትሰሪ እንቅልፍ የለሽም፣ በስነ ስርዓት አትበይም። ጓደኞች ጋር ያለሽ ጊዜ በጣም የተጎዳ ነው የሚሆነው። እንደዚህም ሆነሽ አልፈሽ የፈተና ስርዓቶች አሉ። ሁል ጊዜ ነው የምትፈተኝ። አንድ ወር ሳትፈተኝ የምታልፊበት ጊዜ የለም። መደዳውን ፈተና አለሽ። ፈተና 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 በፈተና ላይ ፈተና። ከዛ ዋናው ፈተና አለ፣ ኳሊፊኬሽን ኤግዛም የምንለው አለ። በየአመት የምናልፍባቸው ፈተናዎች አሉ። ከዛ የመጨረሻው ፈተና አለ፣ ልክ ሀኪም የምትለዋን ማዕረግ የምታገኝባት ፈተና፣ ኳሊፊኬሽን ኤግዛም ወይም በተለምዶ ኳሊ እንለዋለን። እሱ ፈተናው ራሱ ወደ ሁለት ወር ከግማሽ እንደዛ ነው የሚፈጀው። ፈተናው ራሱ በየሳምንቱ እየተፈተንሽ ትሄጃለሽ። የህክምና ላይ የጽሁፍና የቃል ፈተናዎች የምንላቸው አሉ። የጽሁፍ ፈተናው ክብደቱን መግለጽ በጣም ይከብዳል። ስለዚህ እሱን ብዘለው ይሻላል። ከዛ ደግሞ የቃል ፈተናዎች አሉ። ያነበብሽውን የተረዳሽውን ነገር እዛው ፊት ለፊት እየተጋፈጥሽ የማስረዳት አይነት ስርዓት ይኖርልሻል። ሲስተሙ ፌር አይደለም። ስለዚህ እዚህ መሀል ላይ በጣም ብዙ ጉዳቶች ይፈጠራሉ። የሚወድቁ ተማሪዎች ይኖራሉ። ራሳቸውን የሚያጠፉ ተማሪዎች ይኖራሉ። ለተለያዩ ህመሞች የሚጋለጡ ተማሪዎች ይኖራሉ። ያጣናቸው ተማሪዎችም አሉ። ትምህርታቸውን የሚያቋርጡ በብዛት ተማሪዎች አሉ። ከዚህ አልፈሽ ነው ወደ ኢንተርንሺፕ የምትመጪው ማለት ነው። ኢንተርንሺፕ የሚባለው እድሜ ያለው ልክ በእኛ የህክምና ስርዓት አንጻር የመጨረሻውን የህክምና ትምህርት ዓመት ወይም ከስድስት ወደ ሰባተኛ ዓመት የምታልፊበትን ያለውን ዓመት ኢንተርንሺፕ እንለዋለን። በሌሎቹ ሀገሮች ሲስተም ስትሄጂ ግን ልክ ያን ዋናውን ፈተና ከተፈተኑ በኋላ ሙሉ ሐኪም ይሆናሉ። ከዛ በኋላ ወደ ሆስፒታል ፈልገው ወደ መስራት ይሄዳሉ ማለት ነው። ከዛ ሬዚደንሲ በሚጀምሩበት ወይም ቀጣዩን ትምህርት በሚጀምሩበት ጊዜ የመጀመሪያው ዓመት ኢንተርንሺፓቸውን በሚፈልጉበት ሙያ ውስጥ ሆኖ ነው የሚሰሩት፣ ወይም ስፔሻሊቲ ውስጥ ሆነው ማለት ነው። በእኛ ሀገር ውስጥ ግን ያለው ስርዓት የመጨረሻውን ዓመት በሐኪምነት ማዕረግ አስተማሪዎችሽ በቅርብ ቁጥጥር እያዩሽ ሶስቱንም ዋና ዋና የህክምና ትምህርቶች የሚባሉትን የውስጥ ደዌ፣ የቀዶ ህክምና፣ የማህፀንና ጽንስና የህፃናት ህክምና ሶስት ሶስት ወር እየተዘዋወርሽ እንድትሰሪ ይደረጋል። እዚህ ላይ ያለው ድካም እንዳይመስልሽ፣ በጣም ከአቅም በላይ ነው የሚሆነው። ከአቅም በላይ መሆኑ ብቻ ሳይሆን በኢንተርንሺፕ ላይ ያለሽ የጆብ ዲስክሪፕሽን በደንብ የታወቀ አይደለም። ስለዚህ የነርሲንግ ስራን ጨምረሽ ልትሰሪ ትችያለሽ። የፖርተር ስራን ጨምረሽ ልትሰሪ ትችያለሽ።
ታካሚዎችሽን ከራስሽ ገንዘብ ካለሽ ጥቂት ደሞዝ እያካፈልሽ ምግብ ምትገዥበት ሁኔታ ውስጥ ልትገቢ ትችያለሽ። መድኃኒት ልትገዥላቸው ትችያለሽ። እኔም ስላረኩት ምርመራዎቻቸው በሆስፒታል ውስጥ በማይገኙ ጊዜ እነዚህን ምርመራዎች ለማሟላት ገንዘብ ስትለምኝ ልትወይ ትችያለሽ። ከዚህ በተጨማሪ ለታካሚዎችሽ ከአቅምሽ በላይ ሲሆንብሽ ደም ትለግሻለሽ። የህክምና ስርዓቱ ማለት ይሄ ነው። ከዚህ በተጨማሪ ጧት ጧት ላይ ራውንድ እንለዋለን፣ ሞርኒንግ የሚባለው። ስለዚህ ኢንተርን ማለት በህክምና ሄራርኪ ወይም ተዋረድ ውስጥ ከስር ያለው ነው። ስለዚህ ከስር ያለውን መዝለፍ፣ ማንቋሸሽ፣ መደቆስ፣ የማይሆኑ ንግግሮች መናገር እንደ ህክምና ትምህርታችሁ ስርዓታችሁ ውስጥ እንደ ባህል ተይዟል። ማንም ሰው ደፍሮ ሊጠይቅም አይችልም። ደፍሮ የጠየቀ ተማሪ ወይም ደፍሮ የጠየቀ ኢንተርን ሐኪም የመድገም አደጋ ሊያጋጥም ይችላል። የመባረር አደጋ ሊያጋጥም ይችላል። በጣም ቀላል ነው ኢንቲሚዴት ማድረግ። ከስር ያለን ሐኪም አብዛኛውን ስራ ሚስት የተሸከመውን ሐኪም ማንቋሸሹ፣ ማንጓጠጡ፣ አሁን እንደዛው መደብደብም ተጀምሯል። መደብደቡ በፊትም የነበረን አሁን ግን አይን አውጥቶ እየተንሰራፋ በብዙ ዩኒቨርሲቲ ህክምና ትምህርት ቤቶቻችን ላይ ገልጦ እየወጣ ነው። ጥያቄ ተነስቶ ጥያቄን በሰላማዊ ሰልፍ ሲገለጽ በፖሊስ ሰራዊታችን የመደብደብ አካሄድም አለ። ከዛም አልፎ የተወሰደው እርምጃ ትክክል ነው ተብሎ በሚዲያ የሚነገርበት አካሄድም አለ። እነዚህን ውዝፍ ችግሮች ተማሪዎቹ ማንሳት ጀመሩ እንጂ ይሄ እነዚህ ውዝፍ ችግሮች የጤና ባለሙያው ችግር ናቸው በሙሉ። የህክምና ስርዓታችንም ምን ያህል የደረሰበትን ሁኔታ የሚያሳዩን ናቸው። እነዚህ ተማሪዎች ጥያቄ በሚያነሱበት ጊዜ፣ እነዚህ ሐኪሞች ጥያቄ በሚያነሱበት ጊዜ አመላለሳችንስ እንዴት ነው? አሁን እያየን ያለነው እኮ በሚኒስቴር መስሪያ ቤት ደረጃ የትምህርት ስርዓቱን ሊያስተዳድሩ የሚገባቸው አካላቶች ስለ ህክምና ትምህርት እኮ የሚያውቁት ነገር የለም እኮ በጣም በሚያሳፍር ሁኔታ። ስለዚህ እንዴት ነው እንደዚህ ሆነን መዝለቅ የምንችለው? እንደዚህ ነው በዚህ አይነት አካሄድ ጥሩ አይነት ባለሙያ ማፍራት የምንችለው? እንዴት ነው ላላሰብሽለት ተማሪ ለምትዘልፊው፣ ለምታንቋሸሽው፣ በአደባባይ ለምትደበድቢው ተማሪ እንዴት ነው መቆም የሚቻሉ? ይሄ ነው የህክምና አካሄዳችን። ከአንደኛ ዓመት እስከ ሰባተኛ ዓመት ፈጅቶ የሚወጣው ሐኪም ማለትም ደምሪው ቅድም 12 ዓመት ብዬሻለሁ። ስለዚህ 12 ዓመት ላይ 7 ዓመት ስጨምሪ ወደ 19 ዓመት ይፈጃል ማለት ነው። ስለዚህ አንድ ሐኪምን ለማውጣት በአገር ደረጃ 19 ዓመት ይፈጃል ማለት ነው። እርግጥ ነው በጓደኞቻችን ላይ አይተናል፣ በሌሎች ትምህርት ቤቶች በሚኖሩ ጓደኞቻችን ላይም ያየነው ጉዳይ ነው። በትምህርቱ ቅድም ለመግለጽ እንደመልኩት የህክምና ትምህርት ይሰብርሻል። ኮንፎርም እንድታደርጊ ነው የሚፈለገው። ለራስ እይታሽ፣ ለራስ ላለሽ ብቃት ቦታ የሌለው አይነት ሲስተም። ስለዚህ እነዚህ አይነት ልጆች የሀገራችን ተመርጠው የገቡት 3% ያገቡት ከ3000 ተማሪዎች ውስጥ ምን ያህሉ ያወጣሉ የሚለው ራሱን የቻለ ጥያቄ ነው። ከዚህ ውስጥ ምን ያህሉ ትምህርት ያቋርጣል? ምን ያህሉ እንደዚህ አይነት ስርዓት ውስጥ ከመቀጠል ራስን ማጥፋት እንደተሻለ አማራጭ ወስዶ ያስባል? ራሱን የቻለ ጥያቄ ነው። አስቦ ምን ያህሉ ራሱን ያጠፋል? በደንብ ምናያቸው ነው፣ በየአመቱ ምናያቸው ነው። ከዚህ በተጨማሪ ደግሞ ለተለያዩ ህመሞች የሚጋለጡ ጓደኞቻችን አሉ። ከትምህርት ቤት መጨረሻ አመት ላይ ወደ 5ኛ አመት ላይ የሳይኪያትሪ አታችመንት አሉ። ስለዚህ በተለያዩ የአእምሮ ህክምና የሚሰጥባቸው መስሪያ ቤቶች፣ ሆስፒታሎች እንሄዳለን እና እዛ ላይ አንደኛ አመት ከኛ ጋር አብሮ ገብቶ የነበረን ተማሪ የምናገኝበት አካሄድ አለ። በህክምና ስርዓቱ ምክንያት ከጭንቀቱ ከሚደረገው ጫና የተነሳ ማለት ነው። እኔ በራሴ ስላጋጠመኝ ይህን ዲፌንድ ማድረግ ይችላል። እንደዚህ አይነት ስርዓት ነው ያለ። እንደዚህ አይነት አምባገነናዊ ስርዓት፣ የማን አለብኝነት መቀየር የማይፈልግ አይነት ስርዓት ነው ያለ። ስለዚህ ከባድነቱን በዚህ ለመግለጽ ይቻላል።
ከመርቃት በኋላ እስከ ቅርብ ጊዜ ድረስ ሁለት አይነት አማራጭ ነበር ያለው ለህክምና ስርዓት ውስጥ። የመጀመሪያው አማራጭ ያለው በዲፕሎይመንት ሄዶ ማገልገል ነው። በኮስት ሼሪንግ አሰራር መሰረት አንደኛው በሰርቪስ ወይም ደግሞ በአገልግሎት የመስጠት ነው። ሁለተኛው ደግሞ ኮስት ሼሪንግ የምንለው ወይም ደግሞ የወጪ መጋራት መርህ ነው። አሁን ደግሞ በቅርብ ጊዜ የተፈጠረ ሶስተኛ የሥራ መስክ አለ፣ ሥራ አጥነት፣ ቤት መቀመጥ ማለት ነው። ስለዚህ ሶስት አይነት አካሄዶች ነው ያሉት። በቂ የሃኪም አለ ነው እዚህ ሀገር ውስጥ በጣም የሚያስቅ ጥያቄ ነው። WHO ወይም የወርልድ ሄልዝ ኦርጋናይዜሽን ዶክተር ቴዎድሮስ አድሃኖም አሁን የሚመሩት የዓለም የህክምና ድርጅት የሚያወጣቸው ቁጥሮች አሉ። እነዛ የሚያወጣቸው ቁጥሮች ውስጥ አንድ ሀኪም ለስንት ሰው ማገልገል አለበት የሚል ቁጥር ሁል ጊዜ ይወጣል። ሬሾ ብለን የምናነሰው ማለት ነው። ስለዚህ አሁን ባለን መረጃ መሰረት ኢትዮጵያ ውስጥ አንድ ሀኪም ለ10,000 ህዝብ ነው። ቁጥሩን በሌጣው ስናካፍለው ማለት ነው። እውነትም 10,000 ህዝብን ማከም ችሏል ወይም ደርሷል የሀገራችን ጥግ ድረስ? ራሱን የቻለ ቁጥር ነው፣ ራሱን የቻለ ችግር ነው። ነገር ግን ቀጥታ በምናካፍልበት ጊዜ ያ ነው እና የዓለም ጤና ድርጅት የሚያወጣው ቁጥር መሰረት ሚኒመም የሚለው አለ። ሚኒመም ማለትም በጣም ዝቅተኛው ቁጥር መሆን ያለበት 1 ለ10,000 ነው። እሱን መሟላት ይችላል። አክሴፕተብል የሚለው ወይም ደግሞ ሪኮመንድ የሚደረጉት ቁጥር ግን የሚኖረው 1 ለ1,000 ነው። ስለዚህ 1 ለ1,000 ማለት አንድ ሐኪም ለ1,000 ህዝብ እንዲያገለግል ነው ኤክስፔክት የሚደረገው። ጥሩ ህክምና ስርዓት መስራት እንችላለን የሚባለው 1 ለ1,000 ሲሆን ነው። ከዚህ በላይ የሄዱ ሀገሮች አሉ እና አሜሪካን ብናይ ወደ 300 ምናምን ሐኪሞች ነው የሚሄደው። ኩባ ብናይ ከዓለም ጥሩ ስርዓት መስረታለች የሚባለው አንድ ሐኪም ለ167 ሰው ያህል ነው ያሉ። ስለዚህ በዚህ ስሌት አንጻር ስንት ሐኪም ያስፈልገናል ማለት ነው ከሆነ ወዲያ 90,000 ሐኪም ያስፈልገናል ማለት ነው አሁን ባለንበት ደረጃ ላይ። ስለዚህ 1/10 ላይ ነን ያለ ነው ማለት ነው። እንዴት እጥረቱ ሊፈጠር ቻለ የሚባለው በጣም ሰፊ ማብራሪያ የሚያስፈልገው ነው፣ ወይም ወደ በኋላ መለስበታለሁ። ቀለል አድርጎ ለማስረዳት ግን የሆነ ሰዓት ላይ ሐኪሞችን እንደ ገፍ ማምረት ተጀምሯል። ያሉን ፋሲሊቲዎች በስነስርዓት ሳንገነባ ቁጥሩን በጣም ማብዛት ጀምረናል። ስለዚህ ያለን ፋሲሊቲ አለ የገነባናቸው ድሮ ንጉሱ ሲወርዱ ሲዋረዱ የመጡ ሆስፒታሎች አሉ። ከዛ ደግሞ በተወሰነ የተገነቡ አሉ፣ በበፊቱም ስርዓት በአሁኑም ስርዓት ያሉት። ነገር ግን ይህን በጣም በገፍ ያመረትነውን ሐኪም አብዞርብ የሚያደርግ ወይም ደግሞ ወደ ውስጥ ወደ ራሱ የሚከት የጤና ህክምና አገልግሎት የሚሰጡ ስርዓቶች የሉም። ስለዚህ ይሄ አርቲፊሻል እጥረት ነው የተፈጠረው። አገሪቷ 90,000 ሐኪም ትፈልጋለች። ከዛ ደግሞ 500 ሐኪም ደግሞ አለ ስርዓቱ የተቀመጠ። ስለዚህ ይሄ አርቲፊሻል እጥረት ነው የተፈጠረው። በኋላ ላይ በደንብ ለማብራራት እሞክራለሁ። እውነትም ችግር አለ? አዎ፣ በደንብ ችግር አለ። የሴኩሪቲ ችግር አለ? አዎ። አሁን በተለይ በሀገራችን ባለው ሁኔታ አንጻር ልክ የተመደቡት ሐኪሞች የሚያጋጥማቸው ፍዳ በጣም ከባድ ነው። ጦርነት መሀል የሚደርሱበት ጊዜ አለ። የሚበላው የሚጠጣው የሌለው በረሃ ለበረሃ አቋርጦ የሚጠፋ አይነት ጠፍቶ ወደ ከተማ የሚገባ ህክምና ባለሙያ ነው ያለን። ሴት እህቶቻችን ላይ የደረሰባቸው ግፍ፣ ማህበረሰባቸውን ለማገልገል ሄደው የሚደርስባቸውን ግፍ ማስረዳት በጣም ከባድ ነው። ስለዚህ የሚደርስባቸውን ጉዳት፣ የሚደርስብንን በደል ማስረዳት በጣም ከባድ ነው። ነገር ግን እንደዛም ሆኖ የህክምና ስራቸውን አያቋርጡ፣ እንደዛም ሆኖ ማህበረሰባቸውን ከማገልገል ወደኋላ አይሉ። ታካሚዎቹን ለማገልገል ካለበት ሆስፒታል ወደ ሌላ ሆስፒታል ይዟቸው የሚያክምበት አይነት አካሄድ ነው ያለው። ስለዚህ በዚህ ስርዓት ውስጥ ሁልጊዜ የጤና ባለሙያው ሁልጊዜም ከወገኑ ጎን ነው። ሁልጊዜ ወገኑን ለማገልገል ወደ ጎን አይልም። ነገር ግን ወገኑን ለሚያገለግለው ሐኪሞችን በመንግስት ደረጃ ምን ያህል እንክብካቤ እየተደረገለት ነው? ምን ያህል አገልግሎት እየተሰጠው ነው? ምን ያህል ለላቡ ለድካሙ ለሚጠመው ለሚታረዘው ምን ያህል ሪኮግኒሽን እየተሰጠው ነው? ይሄ እንደ ሰፊ ህዝባችን ብታይ ይሻል። አንድ ተማሪ በወጪ መጋራት ፎርም መሰረት
ወይ በአገልግሎት ወይ ደግሞ በክፍያ የሚወጣባቸው ስርዓቶች በደንብ ተቀምጧል። በዲፕሎይመንት አገልግሎት ለሚሰጡ ሙያዎች የተሰጠው አማራጭ በአገልግሎት እንዲወጡ በአገልግሎት መውጣት ካልቻሉ ወይም ማያስችላቸው ሁኔታ ከተፈጠረና ዲግሪያቸውን ለመውሰድ ፍላጎት ካላቸው የክፍያ ስርዓትን በህጉ መሰረት 2009 ላይ በታደሰው ህግ መሰረት አስቀምጧል። ህጉ የሚለው በትዊሽን ፊ የምንለው አለ፣ 15% ትዊሽን ፊ። ከዛ በተጨማሪ የማዳሪያና የምግብ አገልግሎት አለ በዩኒቨርሲቲ እያሉ የሚሰጣቸው። ስለዚህ እቺ በየአመቱ የምንፈርማት ፎርም ነች። ስለዚህ በስድስት ዓመት ውስጥ ይፈረማል። ስለዚህ ይሄ ተደምሮ ከግቢ ግቢ የተወሰነ ቫሪሽን የተወሰነ ልዩነት ሊኖር ይችላል፣ ግን በጣም በተደመሪው ከ60 ሺህ ብር አይበልጥም፣ በስድስት ዓመቱ የሚኖረው ማለት ነው። ስለዚህ እቺን 60 ሺህ ብር እንዲከፍል፣ ከዛ ቅጣት ደግሞ አላት። ልክ በዲፕሎይመንት እንዲሰራ ስለሆነ ህጉ ይፈልግ የነበረው ህጉን ለማፍረስ ከዚህ በድምር ከመጣችው ገንዘብ ላይ 50% ቅጣት ተቀጥቶ ከዛ በኋላ ዲግሪውን የሚያገኝበት አይነት አካሄድ ነው ህጉ የሚፈጥረው። ስለዚህ ይህን ስትጀምሪው ቢበዛ ወደ 90 ሺህ ብር፣ ከ80 እስከ 90 ሺህ ብር እንደ ግቢው ልዩነት ማለት ነው። ያን ያህል ወስዶ ወይም ከፍሎ የመውሰድ መብት አለው። ነገር ግን ይሄ ስርዓት ተተግብሯል አልተተገበረም? ተጥሷል? አዎ እርግጥም ተጥሷል። እስካሁን ሲጠየቅ የነበረው 427 ሺህ ብር ከፍሎ እንዲወስድ ነው። ይሄ በየትኛውም ህግ መሰረት ትክክል አይደለም። ትክክል አለመሆኑ ብቻ ሳይሆን ህገ ወጥም ነው። በህገ መንግስታችን መሰረት ባለን በአገሪቱ ህጎች መሰረት አንድ ሰው ተንቀሳቅሶ የመስራት መብት አለው። ተንቀሳቅሶ የመስራት መብት የሚያግድ ነው ይሄ ህግ። ስለዚህ ህገ ወጥ ነው። በትክክሉ ለማድረግ ተተግብሯል ወይ? ከዚህ በፊትስ እንዲከፍሉ ተደርገዋል ወይ ተማሪዎች? አዎ እርግጥም ተደርጓል። መስተካከል አለበት? አዎ መስተካከል አለበት። ይቅርታ መጠየቅ አለበት? አዎ ይቅርታ መጠየቅ አለበት። ለምን ከዚህ በኋላ ለመደገም ላለመደገሙ ምን ማረጋገጫ ስለሌለን፣ በእርግጥ ይሄ ስህተት መሆኑ ታምኖበት መስተካከል መቻል አለበት። ፍለድ ኤንድ ሪቴን ፖሊሲ በቀላሉ ወደ አማርኛ ቀጥታ ለመተርጎም ይከብዳል፣ ግን የማጥለቅለቅ ፖሊሲ ብለን ልናየው እንችላለን። የዚህ ፖሊሲ ዋነኛው ዓላማ ሐኪሞችን በጣም ማምረት፣ በብዛት ማምረት፣ ከዛ ገበያውን ማጥለቅለቅ አይነት አካሄድ ነው የፍለድ ኤንድ ሪቴን ፖሊሲ የሚባለው ማለት ነው። ይሄ አገራችን ላይ መተግበር የተጀመረው እንደ አውሮፓውያን አቆጣጠር በ2010 አካባቢ ይመስለኛል ካልተሳሳትኩኝ። ትንሽ ቁጥሮችን ለመጥራት ያህል በ2006 ኢትዮጵያ ውስጥ 638 ሐኪሞች ነበሩ። ማለትም ይሄ የበፊቱ የጤና ጥበቃ ሚኒስትራችን ፕሮፌሰር ይፍሩ ያሳተሙት የራሳቸው ቁጥር የሚያሳየው ነው። ስለዚህ ያን ጊዜ ኢትዮጵያ ውስጥ ያለው የሕክምና ባለሙያ ትንሽ ቁጥር ላይ ደረሰበት ያን ነበር 638። ስለዚህ በአጠቃላይ የሕክምና ስርዓት ኢትዮጵያ ውስጥ ከመጣ ጀምሮ ዘመናዊ የሕክምና ስርዓት ከመጣ ጀምሮ እስከ 2006 ድረስ ወደ 4700 ያህል ሐኪሞችን ማምረት ተችሏል። በሀገር ውስጥም በውጭም ያሉት በአጠቃላይ ኢትዮጵያውያን ሐኪሞች ማምረት የተቻለው ወደ 4700 ያህል ነው። የመጀመሪያው ሐኪም ወርቅነህ እሸቴ ናቸው። ከዛ ቀጥሎ የመጡ ሐኪሞች አሉ። ሐኪም ወርቅነህ እሸቴ ማለት በአጼ ምኒልክ ጊዜ ማለት ነው ያሉት። ስለዚህ በዛ ያህል ጊዜ ማምረት የቻልነው 4700 ያህል ነበረ። ከዛ ውስጥ አገሪቷ ውስጥ የነበሩት በ2006 እንደ አውሮፓውያን አቆጣጠር 638 ነበሩ። ስለዚህ ይህን ጊዜ ነው ፖሊሲ መቀየር የተጀመሩ። ፖሊሲው ምን ተባለ? በጣም ከፍተኛ እጥረት አለ፣ የሐኪሞች እጥረት አገሪቷ ውስጥ። ስለዚህ በምን አቅጣጫ መሄድ አለብን ተባለ። ስለዚህ ሐኪሞች ቁጥሩ መብዛት አለበት፣ ማበርከት፣ ብዙ ማምረት መቻል አለብን ተባለ። ስለዚህ የተካሄደው አካሄድ በአመት 200 እስከ 300 ይመረትበት የነበረው ሀገር ውስጥ ኦቨርናይት በሺዎች እንዲመረት ተደረገ። ሐኪሞች ለማምረት ቅድም ሂደቱን ለማሳየት እንደሞከርኩት በጣም ብዙ አመት የሚፈጅ ነው። በጣም ብዙ ኢንፍራስትራክቸር የሚጠይቅ ነው። በጣም ብዙ ገንዘብ የሚጠይቅ አይነት አካሄድ ነው። ከገንዘብ ከመጠየቁም በተጨማሪ
ብዙ የተማሩ ሰዎች ያስፈልጋሉ። አንድን ሐኪም ለማውጣት የሚያስተምሩት በጣም ብዙ ሐኪሞች አሉ። በጣም ብዙ የጤና ባለሙያዎች አሉ። ስለዚህ እነዛን አሟልተሽ ነው እንደገፍ ማምረት የምትችይው። በእርግጥም ሁሉም የጤና ባለሙያ የሚስማማበት አንድ ጉዳይ አለ። አገራችን ኢትዮጵያ የጤና ባለሙያ እጥረት አለባት፣ መብዛት አለበት፣ ማምረት መቻል አለብን። ማምረት የምንችለው ግን ጥራቱን ሳናጓድል ያሉንን ፋሲሊቲዎች እያባማከለ መልኩ መብዛት መቻል አለባቸው። ያን የተደረገው በ200 እና 300 አቅም 1200 ነው መቀበል የተጀመረው። ስለዚህ 40 ይቀበል የነበረ የህክምና ትምህርት ቤት ለ40 የተሰራ የሀገራችን ትልቁ የህክምና ትምህርት ቤት 200 300 400 ተማሪ ነው መቀበል የጀመረው። በየአመቱ ቁጥሩ እየጨመረ ማለት ነው። እኛ ስንገባ ወደ 360 አካባቢ ነበር። ፋሲሊቲው ሳይስፋፋ አዲስ ነገር ሳይጨመር አስተማሪዎች ቁጥራቸው ሳይጨምሩ የማደሪያ ቦታዎቹ ሳይጨምሩ የማስተማሪያ ክፍሎቹ ወይ ሳይሰፉ ወይ ቁጥራቸው ሳይጨምር የታካሚዎቻችን ቁጥር በዛው ቁጥር እንዳለ የህክምና ተማሪዎች ቁጥር እንዳሸን እንዲፈላ ነው የተደረገው። ይሄ ፐርፐዝሊ ቁጥር ላይ ማተኮር አይነት አካሄድ ነበር የነበረው። ስለዚህ ምን ተደረገ? ምንም ኳሊቲ ላይ ማተኮራችን ትተን ኳንቲቲ ላይ ቁጥር ላይ እንዳሸን ማፍላት ላይ አተኮር። ስለዚህ በ2006 የሰጡት ቁጥር አለ 638 ሐኪሞች ኢትዮጵያ ውስጥ ነበሩ የተባለበት ቁጥር ላይ አሁን ወደ 10000 አካባቢ ደረስን ማለት ነው። እያመረት ነው ማለት ነው። ስለዚህ እዚህ ላይ ማየት ያለብን እንዴት ነው በ2006 የነበረው 4700 ሐኪሞች ተመርተው አገሪታችን በብዙ አመታት ያን ያህል ማምረት ይችላል፣ እንዴት 638 ሐኪሞች ኢትዮጵያ ውስጥ ሊቀር ቻለ? የምንጠይቀው በጣም ትልቅ ጥያቄ ነው። ያን ጊዜ ኢትዮጵያ ውስጥ ካሉት ሐኪሞች በአጠቃላይ ቺካጎ ውስጥ ያሉት ሐኪሞች ቁጥራቸው ይበልጥ ነበር። ቺካጎ አንድ ስቴት አሜሪካ ውስጥ ያለ ስቴት ማለት ነው። ስለዚህ ማየት ያለብን ሁል ጊዜ እንደ ጤና ባለሙያዎች ጤናውን የሚመሩትም ጤና ባለሙያዎች ስለሆኑ መሆን ያለባቸው ፖሊሲውን ችግሩ ለምን ተፈጠረ እንዴት ልናስተካክለው እንችላለን ነው እንጂ እይታው መሆን ያለበት። እናብዛቸው፣ በርካታ እናርግ፣ ቁጥሩም እንጨምረው የሚል አካሄድ አያስኬደንም፣ እንደ ሀገርም አያስኬደንም። 2017 ላይ ፕሮፌሰር ዳሞን የሰሩት ጥናት አለ በፍለደንድቴን ፖሊሲ ላይ እና እዛ ላይ በ2017 የተነበዩት ይሄ ቁጥሩ የሆነ ጊዜ ላይ አገሪቷን ናሽናል ክራይሲስ ውስጥ ይከታታል የማብዛቱ አካሄድ እንደዛ ብሎ ነበር 2017 ላይ የጻፉት ጥናት ላይ ማለት ነው። እውነትም ቃላቸው አሁን ተተግብሯል። ስለዚህ የፍለድ ኤንድ ሪቴን ፖሊሲ ጥቅሙና ጉዳቱ ይሄ ነው። ስለዚህ አሁንም መጨረሻ ላይ ማስረገጥ እንፈልገው የጤና ባለሙያዎች ገና በጣም ብዙ ያስፈልጉናል፣ ግን ስናመርታቸው ማህበረሰባችን ስለሆነ ወጥቶ መጨረሻ ላይ የሚያገለግሉት በደንብ በተሟላ ትምህርት ቤቶች በተሟላ አስተማሪ ባላቸው ትምህርት ቤቶች የተሟላ ፋሲሊቲ ባለበት ውስጥ ታካሚዎቻችን በሚያከብር መልኩ በብዛት አምርተን መውጣት አለብን። ይሄ ነው የፍለድነሪቴን ፖሊሲ ላይ ያለኝ እይታ። ልዩነቶች ይኖራሉ። አንደኛም ልዩነት የሚኖረው ከፋሲሊቲው እንነሳ። አንድ የመንግስት ሆስፒታል ላይ በመትመጭበት ጊዜ የምታዩ የህክምና እቃዎች አለማሟላት ይኖራል። የምታዩ ሰልፍ አለ። የምታዩ የአስተዳደር ችግር አለ። ወደ ግል ቦታ ላይ ስትሄጂ የህክምና ስርዓቱ የተሳለጠ ሆኖ ታገኛለሽ። ከዛ በተጨማሪ የህክምና ሙያ የሚያስፈልጉሽ መመርመሪያ መሳሪያዎች ተሟልቶ ታገኛቸዋለሽ። ስለዚህ ወደ መንግስት ቦታ ላይ አንድ ሰው ሊታከም ሲመጣ በሙሉ ካርድ የማውጣት ስርዓቱ፣ ኢንቨስቲጌሽኖች በሆስፒታል ያለመኖሩ፣ ከዛ በተጨማሪ ደግሞ ያለው በጣም የመጨናነቅ ሁሉም ተደራሽነቱ ላይ በደንብ ስላልተሰራ በጣም የመጨናነቅ ምቹ ሁኔታ ለመፈጠር አለ በትልልቅ የመንግስት ሆስፒታሎቻችን እና በምናያቸው መካከለኛ ሆስፒታሎች ላይ የመንግስት ላይ ያለው ማለት ነው። ነገር ግን ወደ ግል ሲመጣ እኚህ ነገሮች ይጠፋሉ። ስለዚህ ልዩነቱ የተፈጠረው ይሄ ነው። የመንግስት ቦታዎች ላይ ህክምና ወይ በነፃ ወይ በጣም በርካሽ ነው የሚሰጠው። የግል ቦታዎች ላይ ሲመጣ ህክምና በጣም ውድ ነው፣ በጣም ብዙ ገንዘብ ነው የሚጠየቀው። ይሄ ለምን ሆነ የሚባለው ህክምና በጣም ውድ ነው፣
ህክምና በተፈጥሮ በውጭ ሀገሮች ማየት እንደምንችለው በጣም ብዙ ገንዘብ የሚያስወጣ ያንዲትን አገር ኢኮኖሚ ሊያሟጥጥ የሚችል ወይም በአሜሪካው ሲስተም እንዳየነው የመመረጥና ያለመመረጥ የፖለቲካ ፓርቲዎችን ህልውና የሚወስን አይነት ሲስተም ነው ያለው። ስለዚህ አንድ ባለሀብት ገንዘቡን አፍሶ ሆስፒታሉን በጥሩ ሁኔታ አሟልቶ በጣም በውድ የሚገዙ እቃዎችን አሟልቶ ፋሲሊቲ ለመስጠት ይሞክራል። ነገር ግን የሚያወጣው ወጪ ለሲቲ ስካን የሚያወጣው ወጪ በሚሊየን ነው የሚከፈለው። ለቶስ ለነዛም ለምርመራዎች የሚወጡት ወጪ በሚሊየን ነው የሚወጡት እቃውን ለመግዛት። ስለዚህ እቃውን ወጪውን ለመመለስ ሲል ከፍተኛ ክፍያ ያስከፍላል። ነገር ግን በመንግስት ቦታዎች ላይ ስንሄድ ይሄ ወይ በነፃ ወይም በርካሽ ነው የሚሰጠው። አብዛኛው ጊዜ የሚደረገው በእርዳታ በተገኘ ገንዘብ ነው። ስለዚህ ይህንን ሁለቱ ላይ ያለውን ልዩነት ለማስተካከል መደረግ ያለበት አንድ መፍትሄ አለ ብዬ አምናለሁ። ይህም ለህክምና ስርዓቱ ትኩረት መስጠት ነው። በሀገራችን ውስጥ በ2014 ባለን ዳታ መሰረት ለመንግስት ለህክምና ስርዓቱ በአጠቃላይ የሚመደበው በጀት የጂዲፒ ወይም የአመታዊ የሀገሪቷ ምርትን 4.9% ነበር። 4.9% ብቻ መሆኑ ሳይሆን ከዛ ላይ ከሚመጣው ገንዘብ 60% ወይም 70% በእርዳታ ይታሰባል ይሸፈናል ተብሎ ነው የሚታሰበው። ስለዚህ የተሰጠውን የትኩረት ማነስ ያሳይሻል። ለዛ ነው ተጨማሪ ትኩረት ቢሰጥ በአቡጃ ዲክላሬሽን መሰረት 15% ይመደብ ነው የሚባለው ለጤናው ሴክተር። እንደዛ መመደብ ብንችል የግሎቹን የሚያስንቅ የመንግስት ፋሲሊቲዎች መስራት እንችላለን፣ ማህበረሰባችንን በደንብ ማገልገል እንችላለን። ስለዚህ የሁለቱ ልዩነቶች የተፈጠረው በዚህ ምክንያት ነው። ስለዚህ ባለሀብቱ ልክ ጉድለቱን አይቶ ገንዘቡን እንደሚያፈስ በሙሉ መንግስትም ጉድለቱን አይቶ ለህዝቡ በጣም ጠቃሚ ያለ ጥሩ ገንዘብ አፍሶ ህብረተሰቡን ማገልገል መቻል አለበት። በንጽጽር አላምንም። ነገር ግን ማነጻጸር አለብን ወደ ፋክቱ መምጣት ስላለብን። ስለዚህ ንጽጽር ስንል ቀጥታ ደሞዝን ከደሞዙ ከማነጻጸር በፊት ትንሽ ወደ ኋላ መለስ ልበልና ማንን ሀገር ነው ከማናገር ጋር ማነጻጸር የምንችለው? ኢትዮጵያን የኢትዮጵያ ጤና ባለሙያን ደሞዝ ከአሜሪካ ጋር ማነጻጸር እንችላለን ወይ? ከካናዳ ጋር፣ ከፈረንሳይ፣ ከኔዘርላንድ ጋር ማነጻጸር እንችላለን ወይ? አንችልም። ለምን? ያለንበት የኢኮኖሚ ስርዓት፣ ያለንበት የኢኮኖሚ ደረጃ ተመጣጣኝ አይደለም። ስለዚህ ምን እናደርጋለን? ሁለት ቁጥሮችን እንወስዳለን። ግሮስ ዶሜስቲክ ፕሮዳክት እንለዋለን፣ የሀገሪቱ የአንድ ዓመት ምርት እና ከዛ ደግሞ ፐር ካፒታል ኢንካም አለ። ማለትም ጂዲፒ የሚሰጠን ቁጥር ትንሽ የተፋለሰ ሊሆን ስለሚችል ለህዝብ ቁጥሩ እናካፍለውና ከዛ ለህዝብ ቁጥር ካካፈልን በኋላ አንድ ሰው በአመት ምን ያህል ገቢ ይኖረዋል የሚለውን ቁጥር ስለሚሰጠን እኚህን ቁጥሮች ነው ከሌሎች ተመሳሳይ ቁጥር ካላቸው አገሮች ጋር በማነጻጸር መልስ ልሰንጥ እንችላለን። ስለዚህ የኢትዮጵያ ጂዲፒ በመጨረሻ በ2017 አካባቢ ያለኝ ዳታ ትክክል ከሆነ ወደ 80 ቢሊዮን ዶላር ነው። ወደ 100 ሚሊዮን ህዝብ አለን። ኬንያ ከሄድን በጎረቤት ሀገር ልጀምር ብዬ ነው። ኬንያ ከሄድን የኬንያ የ2017 ጂዲፒ ተመጣጣኝ ነበር፣ ወደ 79 ቢሊዮን ዶላር አካባቢ ነበር የነበረው። ከዛ የኬንያ ህዝብ ብዛት ወደ 50 ሚሊዮን አካባቢ ነው። ስለዚህ የኛ ግማሽ ነው ማለት ነው ያላቸው ህዝብ ብዛት። ስለዚህ ጂዲፒያቸው ተመጣጣኝ ሆኖ የህዝብ ብዛታቸው ግማሽ ስለሆነ የሚያገኙት ፐር ካፒታል ኢንካም ወይም ለአንድ ሰው ሲካፈል የሚኖረው ገቢ እጥፍ ይሆናል ማለት ነው። ስለዚህ የኛ የነሱን ግማሽ ነው። የነሱ ወደ 3200 ዶላር አካባቢ ነው፣ የኛ ወደ 1800 ዶላር አካባቢ ነው በሚካፈልበት ጊዜ ያን የነበረው እና ስለዚህ አንድ ኢትዮጵያዊ ሐኪም ወይም ኢትዮጵያዊ ጤና ባለሙያ የኬንያ ወንድሙ ከሚያገኘው ደሞዝ ግማሹን ማግኘት መቻል አለበት ማለት ነው። ለዚህ ነው ለንጽጽሩን ወደ ኋላ መመለስ የፈለኩት። አሁን ባለንበት ደረጃ ላይ ያ እየተደረገ ነው ወይ አይደለም? ለምሳሌ ኢትዮጵያ ውስጥ ኢንተርንሺፕ ማለትም ኢንተርን ሐኪሞች የሚያገኙት ደሞዝ ወደ ዶላር ስንቀይረው ወደ 92 ዶላር ነው፣ ወይም ወደ 3000 ብር አካባቢ ነው የሚያገኙት። የኬንያ ጋር ስንሄድ 1000 ዶላር ነው የሚያገኙት፣ ወይም ወደ ብር ስናመጣው ወደ 30000 ብር ያህል ማለት ነው።
ስለዚህ እነሱ ያገኙትን ግማሽ ራሱ ብለን ቀጥታ ጂዲፒያችን ደሃገር ነን ስለዚህ እነሱም ደሃገር ስለሆኑ ብለን እናነጻጽር ራሱ የነሱን ግማሽ ማግኘት ካለበት አሁን ካለው ደሞዝ 5 ጥፍ ማደግ መቻል አለበት ማለት ነው። ከዛ በተጨማሪ ስንል ወደ ዋና ሐኪሞቹ ስንል የዋና ሐኪም ቅድም የነገርኩሽ ደሞዝ መነሻ ደሞዙ ከታክስ በፊት ወደ 6179 ብር ነው። ወደ ዶላር ስንቀይረው ወደ 167 ዶላር አካባቢ መሰለኝ ካልተሳሳትኩኝ። ይሄንን ተመጣጣኝ የሥራ መስክ ላይ ያለው ጎረቤት ሀገር ሐኪሞችም ስናይ ወደ 2000 ዶላር አካባቢ ነው። ወደኛ ሀገር ስናመጣው ወደ 60000 ብር ማለት ነው። ቅድም ባመጣ ነው ካልኩሌሽን መሰረት ግማሽ ራሱ ይከፈል ይባል 5 ጥፍ ማደግ አለበት ማለት ነው። ወደ ላይ ይወጣን ተመሳሳይ ኮምፓሪዝኖች መፍጠር እንችላለን። የሌሎች ሀገሮችንም ኤግዛምፕል መውሰድ እንችላለን። የሱዳንን የጅቡቲን ኤግዛምፕሎች መውሰድ እንችላለን። ግን አያዋጣንም። የኬንያ ጋር ሲነጻጸር 5 ጥፍ ከሆነ የሱዳኑ በጣም ከፍተኛ ነው። የጅቡቲን በጣም ከፍተኛ ነው። ስለዚህ እንደዚህ አይነት በጣም አንሪሊስቲክ የሆኑ ንጽጽሮች ይቀርቡብን። ነገር ግን አሁን የጤና ባለሙያው ያያሉ ያለው የሚያኖረኝ ክፍያ ይኖረኝ መኖር የምችልበት ቤተሰብ መመስረት የምችልበት በደንብ በቀን 3 መመገብ የምችልበት ታካሚዎችን በስነ ስርዓት ማገልገል እንድችል ሊያኖረኝ የሚችል ክፍያ ይከፈለኝ ነው ይያላል። ልንደላቀቅ ይትረፍረፍ ሀብታም ልሁን ይያል አይደለም። እንደዚህ አይነት አይደለም ጥያቄው። ለነጽጽር ያህል ነው ያነሳናቸው። ግን የጤና ባለሙያዎችን ጥያቄ መኖር ልቻል ልብስ መቀየር ልቻል በዓል በሚመጣበት ጊዜ ለቤተሰቦቼ በግዶሮ መግዛት ልቻል ለልጆቼ ለትረፍ ትምህርት ቤት መላክ ልቻል ቤት ተከራይቼ መኖር ልቻል። እንደዚህ አይነት ቤዚክ ጥያቄዎች ናቸው። ለእንደላቀቅ ለትረፈኝ ለትረፍረፍ አይደለም ጥያቄ። የቤትና የመጓጓዣ ወይም መኪና ጥያቄዎች ይነሳሉ። ግን ጥያቄዎቹ የሚነሱበትን መልኩ ባስረዳ ይፈቀደልኝ። ቤት ይሰጠኝ ያለ አይደለም ያለው ጤና ባለሙያችን። መኪና ይሰጠኝ ያለ አይደለም ያለው ጤና ባለሙያችን። ጤና ባለሙያችን ይያሉ ያሉት በረጅም ጊዜ ክፍያ እንደማንኛውም ዜጋ እንደ ኢትዮጵያዊ ዜጋ እነዚህ አገልግሎቶች ይሟሉልኝ። አሁን ባለውበት የህክምና ስርዓት ውስጥ ምንም አይነት ጥቅማ ጥቅም የለኝም። ለምሳሌ እኔ ሐኪም ነኝ በሙያዬ ብታመም የመታከም መብት የለኝም። የምሰራበት ሆስፒታል ውስጥ የመታከም መብት የለኝም። ሄልዝ ኢንሹራንስ የለኝም። ስለዚህ ይሄ ነው ትንሽ የጉድለቱን ከፍተኛነትን ለማሳየት የምንችልበት አካሄድ ይሄ ነው። ስለዚህ አንድ ሐኪም ተሽከርካሪ ቢኖረው ለማህበረሰቡ ምን ጥቅም ይሰጣል ብለን ማየት እንችላለን። ለሐኪሙ ተሽከርካሪ በረጅም ጊዜ ክፍያ የሚያገኝበትን ሁኔታ ብናመቻች ታካሚዎች በሚፈልጉበት ጊዜ በድንገተኛ በሚጠራበት ጊዜ ወዲያውኑ መድረስ ይችላል ማለት ነው። ለሊት 5-6 ሰዓት ላይ ችግር ቢፈጠር እንዴት ነው ጤና ባለሙያው ደሞዙ 4000 ብር ነው። ስለዚህ ላዳ ተኮናትሮ መኪና ተኮናትሮ ለመምጣት ራሱ የሚችለው ገንዘብ የለውም። በዚህ መሃል ላይ ህይወቶች እናጣለን የሰው ህይወት እናጣለን። እዚህ እንደዚህ አይነት ማመቻቸቱ ዞሮ ዞሮ ጥቅሙ ለታካሚው ነው። ሁሉ ጊዜ ጥቅሙ ለታካሚው ነው። ቤት ይሟላልኝ የሚለው ቤት ትልልቅ ቤቶች ይሰጡኝ አይደለም ያለው። ቢያንስ መኖር የምችልበት የህክምና መስሪያ ቦታ አቅራቢያ ይሰጠኝ ከታካሚዎች አራቅ ነው የሚለው። ለምን በሚተጠርቶ በሚፈልግበት ጊዜ ከሩቅ ቦታ ነው እንዲመጣ የሚጠበቀው። ስለዚህ በዛ መጉላላት መሃል ታካሚዎች ይጎዳሉ። ታካሚዎች ግዚያቸውን ያጣሉ ይጉላሉብናል መሃል ላይና ይሄንን እናስተካከል ነው ቤዚክ ጥያቄ። ሁሉ ጊዜ የህክምና ባለሙያው ጥያቄ ማህበረሰቤን እንዴት የተሻለ ማገልገል እችላለሁ የሚል አይነት ጥያቄዎች ናቸው። ህብረተሰቡ ለህክምና ያለው እይታ እነትም እየተቀየረ ነው። ይሄ በሁሉም ሀገሮች ያለ አካሄድ ነው። ለምን ጠያቂ ማህበረሰብ እየተፈጠረ ነው። የትምህርትን ተደራሽነት ባበዛን ቁጥር ትምህርት በሀገሪቱ ውስጥ በተስፋፋ ቁጥር መጠየቅ እንጀምራለን። ኢንተርኔት በተስፋፋ ቁጥር መጠየቅ ይጀምራል። ስለዚህ ማህበረሰቡ ለህክምናም ያለው እይታ ይቀየራል። ግን ጥሩ ነው መቀየሩ ጥሩ ነው።
መጠየቅ መጀመሩ ጥሩ ነው። ይጠቅመናል፣ እንደ ሀገር በጣም ይበጀናል። ችግር እየተፈጠረ ያለው ለማህበረሰቡ ለህክምና ያለው ሙያ ከነዚህ ምክንያቶች በተለየ ምክንያት መቀየር ሲጀመር፣ ለምሳሌ በሚያያቸው ፊልሞች ለህክምና ያለው እይታ ሲቀየር የአደገኛ ነው። ያኔ በሚሰማቸው ዜናዎች በሚሰማቸው ሚዛናዊ ባልሆነ ዜናዎች ለህክምና ሙያ ያለው እይታ ሲቀየር የአደገኛ ነው ለሙያው። ነገር ግን የማህበረሰባችን ንቃተ ህሊና ከፍ እያለ በሄደበት ጊዜ ላይ ለህክምና ያለው እይታ ከድሮ መቀየሩ በጣም ጥሩ ነው። ጠያቂ ማህበረሰብ መፈጠሩ በጣም ጥሩ ነው። በሚፈጠሩት ጥሩም ነገሮች መጥፎም ነገሮች ላይ ያለን እይታ የተሻለ ይሆናል ማለት ነው። ነገር ግን ፊልም ላይ በሚያየው ተነስቶ እናንተ እኮ ትገላላችሁ፣ እናንተ እኮ ኮሚሽን ትቀበላላችሁ፣ እናንተ እኮ ኩላሊት ትሰርቃላችሁ የሚል አንሪያሊስቲክ እውነት ያልሆኑ ከእውነታው በጣም የሸሹ አይነት እይታዎች ሲመጡ ያኔ በጣም አደጋው ለህክምናው ነው። እንደዚህ አይነት እይታዎች በመፈጠራቸው የሚጎዳው ሐኪሙ አይደለም፣ የሚጎዳው የጤና ባለሙያው አይደለም፣ የሚጎዳው ምስኪኑ ሶስት ቀን በእግሩ ሄዶ ህክምና ቦታ ደርሶ ህክምና ለሚጠይቀው ለምስኪን ማህበረሰባችን ነው። ተጎጂያችን እሱ ነው። ተጎጂያችን ልትወልድ እያማጠች ያለችው ምስኪኗ እናታችን ነች። ህክምናውን በምናጎድፈው ጊዜ የምናደማቸው እንደዚህ ማህበረሰቦቻችን ናቸው። ሐኪም ወይም ጤና ባለሙያው ግለሰብ ሊሆን ይችላል፣ ሙያው ግን ከግለሰብ በላይ ነው። በሚሰሩ በጣም በጎ ስራዎች እያሉ መጥፎቹን በምናወጣ ጊዜ የሚዲያ ፓወር በጣም ከፍተኛ ከመሆኑ የተነሳ ለሙያው ለስራው ያለው እይታ በጣም ይደበዝዛል፣ በጣም እንዲንቋሸሽ ይደረጋል፣ ሐኪም እንዲደበደብ ደረጃ ይደርሳል። ስለዚህ እንደዚህ አይነት አካሄዶች አያዋጡንም። እኛ እንደ ሀገር እንደ ኢትዮጵያውያን ያሉን ሪሶርሶች ትንሽ ሊሆኑ ይችላሉ፣ ግን ድሃ አይደለም። ሰፊ ህዝብ አለ፣ ሰፊ ሪሶርሶች አሉ። የተስፋ ምድር ላይ ነው ያለነው። ስለዚህ ህዝባችንን በደንብ ለምናገልግልበት ሁኔታ የሚፈጥርልን ነገሮች ወደኋላ እንሰዳቸው። ከሐኪሙ ይጠበቃል ምለው ማስረዳት መቻል አለበት። ያደበትን ሁኔታ ቀርቦ ማስረዳት መቻል አለበት። አሁን እየታየ ያለው ሰፊው ክፍተት ልክ አንድ የማህበረሰባችን አካል ህክምናን በደንብ የሚረዳው ወይ ታሞ ሲመጣ ነው፣ ወይ ሰው ታሞበት በሚመጣ ጊዜ ብቻ ነው። ከዚህ ውጭ ያለው ማህበረሰባችን ለህክምና ያለውን እይታ ጥሩ አይደለም። ላይሆን ይችላል በሚሰማቸው በሚያያቸው በቪዲዮ ላይ እንደዛ በሚኖሩ ነገሮች ሊዛባ ይችላል። ነገር ግን በህክምና ባለሙያው ወገን ያለው ነገር መስተካከል ያለበት ማስረዳት መቻል አለብን። ለዛም ነው ባለን በፌስቡክ ፔጃችን የምናደርገው የቀን ተቀን ውሎውን ደስታውን ሀዘኑን ለማህበረሰባችን ቅርብ በሆነ መልኩ እናቀርባለን። በተለያዩ ቋንቋዎች ለማቅረብ እየሞከረን ነው። ስለዚህ ሐኪሙ ወይም የጤና ባለሙያው የማህበረሰቡ አካል ነው፣ ኢትዮጵያዊ ነው። ከማህበረሰቡ ነው የመጣው፣ እኔ ኢትዮጵያዊ ነኝ። ሐኪሞኝ ያለው ግን ሁል ጊዜ ኢትዮጵያዊነታችን ሁላችንም ይገዛናል፣ ሁላችንም ይበልጥብን እሱ ነው። ስለዚህ ሲመለስም ወደ ማህበረሰቡ ነው የሚመለሰው። ህክምና አገልግሎትን መስጠት ያቆመ ሐኪም እኮ የማህበረሰቡ አካል ነው፣ ባያቆምም የማህበረሰቡ አካል ነው። ስለዚህ ሁላ የኢትዮጵያ አካል ነው። ወንድም እህቶቻችን ናችሁ። እነሱ ሐኪሞች ናቸው፣ እኛ ማህበረሰብ ነን ብሎ የመለያየት ነገር የለም። እድር ብትሄጅ እኮ ታገኘዋለሽ ሐኪሙን እኮ። እቁብ ብትሄጅ እኮ እንደምንም አብቃቅቶ ለመክፈል ተበድሮ ሲመጣ ታገኘዋለሽ እኮ። በማህበረሰብ ዝግጅቶች ላይ ብታገኝ ታገኘዋለሽ። ባለሙያውን እኮ ለይተሽ እኮ ልታወጪው ራሱ አትችይም እኮ። ስለዚህ የማህበረሰቡ አካል ነው። መቀራረብ መጀመር መቻል አለብን። ህዝባችን እንወደዋለን። ከህዝባችን ተለይተን መኖር አንችልም። ህዝባችንም ሊቀርበን ይገባል። ህመማችን ሊረዳን ይገባል። ለምን መጨረሻ ላይ የምናነሳቸው ጥያቄዎች ሁል ጊዜ ማህበረሰባችንን ለመርዳት ነው። ሁል ጊዜ ማህበረሰባችንን እያሰብን ነው ጥያቄዎቹ የሚነሱት። ፋሲሊቲ ሟላ ስንል ለማህበረሰብ ነው፣ ይዘነው ልንዞር አይደለም፣ ለእኛ አይደለም።
ሁሉ ጊዜ ለማህበረሰባችን መስዋዕትነት መንከፍልበት አከይር። እዚህ መገናኛ ብዙሃን ማለት በጣም ብዙ ሰዎችን በአንድ መድረስ የምንችልበት ኢንስቲትዩሽን ነው ማለት ነው። ስለዚህ ሚዲያው ለህክምና ሙያ ይጠቅማል ወይ? ይሄ ጥያቄ የለው። በጣም ይጠቅማል። ጥያቄዎቻችንን ለማድረስ የሚሰሩትን የህክምና አድቫንሶች ለማሳየት የህክምና ስርዓቱን ለማስረዳት ሚዲያው በጣም ጠቃሚ ነው። በጣም ጠቃሚ እንደመሆኑ የተነስ ተጨማሪ ደግሞ በጣም ሊያጎድፍም ይችላል፣ በጣም ሊያጎልም ይችላል። ስለዚህ ሪስፖንሲብሊ ከተጠቀምነው ለማህበረሰባችን የምንሰጠውን የህክምና ተደራሽነት በጣም በብዙ ማስፋት እንችላለን። ስለዚህ ሚዲያውና ህክምና አብሮ ሊሰራ ይችላል። አዎ፣ አሁንም የሚሰሩ ስራዎች አሉ፣ ወደፊትም በጣም በርካታ ስራዎች ይኖራሉ ብለን እናስባለን። ከሚዲያው ከማህበረሰባችን ተነጥለን መቀጠል አንችልም፣ መኖር አንችልም። እንደዚህ እነሱ እንደዛ ናቸው፣ እነሱ እንደዚህ ያጠፋሉ ተብለን ጎራ ጎራ ተይዘ መቀጠል አይቻልም። ስለዚህ ሚዲያው በጣም ሊጠቅመን ይችላል። አሁንም አብሮን እየሰራ ነው። በቅርብ ጊዜ ጥሩ ለውጦች እያየን ነው። ወደፊትም እንደሚቀጥል ባለሙሉ ተስፋ ነኝ። መጨረሻ ላይ ማለት የምፈልገው ለጤናው ትኩረት ይሰጥ። መንግስታችን ለጤናው ትኩረት ይስጥ። በጤና ስርዓታችን አትራፊ ላይሆን ይችላል፣ ብዙ ገንዘብ ላያመጣ ይችላል፣ አክሳሪ ሊሆን ይችላል። ነገር ግን ህዝብን ማገልገል መክሰር አይደለም፣ ህዝብ ላይ መስራት መክሰር አይደለም፣ ለማህበረሰባችን መኖር መጉደል አይደለም። ስለዚህ መንግስት ትኩረት ይስጠው፣ ጤና ባለሙያውን እንደ ዜጋ ይየው፣ ጥያቄዎቹን በጥሩ ልቦና ማዳመጥ፣ እንዴት ልንፈታቸው የምንችላቸውን ምሉን ሁኔታዎች መፍታት፣ አብረን መስራት፣ ኢትዮጵያዊነታችንን መቀጠል፣ ለሀገራችን መስራት ነው ዋናው ነገር።